የቦንጋ ዩኒቨርሲቲ ከመማር ማስተማሩ ጎን ለጎን አካባቢው በተፈጥሮ የተላበሰውን የአረንጓዴ መልክዓ ምድር በተሻለ ደረጃ ለማስቀጠል በሳይንስና ምርምር የተደገፈ የችግኝ ተከላን ስራን ማከናወን ከጀመረ 3 ዓመታት ዘልቋል። ዩኒቨርሲቲው ባለው 200 ሄክታር የመሬት ስፋት ላይ ለአረንጓዴ ተክሎች 70 ሄክታሩን በመለየት የተለያዩ ዝርያና ግልጋሎት ያላቸውን ተክሎች በማዘጋጀት ወደ ውጤት እየቀየረ ይገኛል። በዩኒቨርሲቲው ያለውን ውጤታማ የአረንጓዴ ዘመቻ ያጋሩን ፕሬዚዳንቱ ዶክተር ጴጥሮስ ወለ ጊዮርጊስ ናቸው። ይህን የምታዩትን የ8 ሄክታር ሙዝ ተከልን የዛሬ 2 ዓመት ተኩል አካባቢ። አንደኛ ከዚህ አሁን በየቀኑ ገቢ እናገኛለን፣ ስታፎቻችን ይገዛሉ፣ ከተማ 3 ቦታ ወስደን እናከፋፍላለን። ኖርማሊ በገበያ ከሚሸጠው እጅግ በጣም ቀንሰን አሳንሰን እንሸጣለን እና 3 ቦታ ላይ እናከፋፍላለን። አንደኛ የገቢ ምንጭም አግኝተንበታል፣ እንደ ቀልድ ከሰራንበት ከዚህ ማለት ነው። ሁለተኛ ሌሎች ነባር ተቋማትም ከዚህ ልምድ በመውሰድ ይህንን መትከል ጀምረዋል። ያው የአካባቢው አየር ሁኔታ እዚህ አካባቢ ያለው ለሙዝ አይመችም የሚል ዝም ብሎ አፈ ታሪክን ሰብረን ይህንን ወደ ውጤት መቀየራችን ብዙ ወጣቶችንም አነሳስቷል። የአረንጓዴ አሻራ የሀገር በቀል ችግኞችን የምግብና የተለያዩ ዝርያ ያላቸውን ተክሎች ማካተት እንዳለበት ተደጋግሞ ይነገራል። ዩኒቨርሲቲው የአካባቢውን ተፈጥሯዊ አቀማመጥ በማስተካከል የቡና፣ የሙዝ፣ የአፕል፣ የማንጎና ሌሎች የሀገር በቀልና ውድ ተክሎችን በማዘጋጀት ወደ ውጤትን በመቀየር ላይ ይገኛል። በቡና ምርት ላይ ደግሞ ልዩ ጥናት በማካሄድ ከ300,000 በላይ የቡና ችግኞችን በማፍራት ላይ የሚገኘው ዩኒቨርሲቲው ይህም በሳይንስ ተደግፎ የተሻለ ውጤትን እንዲያስገኝ ታቅዶ በመሰራት ላይ እንደሚገኝ ፕሬዚዳንቱ ይገልጻሉ። ወደ 1.35 ሄክታር በቡና የተሸፈነ ነው። እሱን አሁን ብናገር የተጋነነ የሚመስል ነገር ግን ተካዮቹም ተከታታዮቹም እኛው ስለሆንን የአመት ከ8 ወር እንደዚህ እድሜ ያለው ቡና ነው ማፍራት የጀመረ ማለት ነው። ከዚያውም ብዙ የምንወስደው ነገር አለ። በአጭር ጊዜ መበልጸግ እንደሚቻል፣ ሀብት መያዝና ማፍራት እንደሚቻል ያሳየ ስራ በ51 ሄክታር ላይ የሰራ ነው። ዩኒቨርሲቲው ባሉት የተለያዩ አይነት እጽዋቶችና ተክሎች ተማሪዎች እንዲመራመሩባቸው እድልን ሰጥቷል። ለማህበረሰቡ ደግሞ ይህን ተሞክሮ በማሸጋገር ዘርን ከመስጠት እስከ በትራክተር ማረስ የደረሰ ድጋፍንም ዩኒቨርሲቲው በማድረግ ላይ እንደሚገኝ ፕሬዚዳንቱ ያነሳሉ። አንደኛ ለምርምር በተለይ ፕላንት ሳይንስ ተማሪዎች ይመራመሩበታል። ተዳፋት ነው ቦታ አይታችኋል። ይሄ የአፈር መሸርሸርን ተከላክለንበታል፣ እውቀት አሻግረናል፣ የገቢ ምንጭ ሆኖልናል። ሰዎች ተነቃንቀው ተንቀሳቅሰው ሙዝ ተክሎ መጠቀም እንደሚቻል እውቀት አግኝተውበት ነባር ተቋማትም ጀምረዋል። 15 ትራክተር አለን። ለምንድን ነው የተገዙት? 12ቱም ወረዳዎች ቦታ ሰጥተውናል። ከ50 ሄክታር እስከ 500 ባላቸው የመሬት ስፋት መሰረት ምንድን ነው ልናደርግ ያሰብ ነው። እዚህ ውስጥ በእኛ ግቢ ተፈትነን ያለፍነውን ነገር እዛው ሄደን ፕራክቲስ አድርገን የችግኝ ብዜትና ስርጭት ውስጥ በመግባት ሰዎች እንዲነሳሱ የማድረግ ስራ ልንሰራ ነው። እዛ በምንሄድበት ሰዓት ስለዚህ ስለ ተፈጥሮ ሀብትም መናገራችን ማስተማራችን አይቀሬ ነው። ምቹ የሆነ ፕላትፎርም ተፈጥሮልናል። የቦንጋ ዩኒቨርሲቲ ካጸደቃቸው ተክሎችና ከወተት ተዋጽኦ ገቢ ማስገባት ብቻ ሳይሆን ይህን ስራ ለሚከታተሉ ወጣቶችም የስራ እድል ፈጥሯል። ስኬታማውን የአረንጓዴ አሻራ ተሞክሮ እውን በማድረግ ላይ የሚገኘው የቦንጋ ዩኒቨርሲቲ ለውጤታማነቱ የዘረጋው የክትትል ስርዓት እንደሆነም ፕሬዚዳንቱ ዶክተር ጴጥሮስ ወለ ጊዮርጊስ ይገልጻሉ። ግሪን ሌጋሲው በአገር ደረጃ በክቡር ጠቅላይ ሚኒስትራችን የተጀመረውን ሀገራዊ አቅጣጫ ተግባራዊ ማድረግ አንድ ተልእኮ መፈጸምና መልእክት መቀበል እንደተጠበቀ ሆኖ እሱን የሚተክሉ ሰዎችም እንጀራ ያገኙበታል። የመንከባከቡ ጉዳይም አለ። አሁንም ትንሽ ያው እዚህ የመጡ የጎበኙ የሚሄዱ ሰዎች ናቸው ምስክሮቻችንና የተከልናቸው ላይ እንደዚህ ብለ 100% ብለ ስትናገር የሆነ የተጋነን ይመስላል። አንድም የሞተ የለም።